እንደዚህ የምትሄዱ ሰዎች አድቡ፣ በቃ አድቡ። ቨርጂኒቲ አካል ላይ ምናምን እንዳትጠብቁ። እኔ የማስበው አእምሮ ውስጥ ነው። ቨርጂኒቲ ልክ እኮ ነሽ፣ አይነት ልክ ነሽ። ግን ደሞስ አባቴ ለዚሁ ምንም ሆኖ አይደለም፣ ታሞ ምናምን ቢሆን እኮ ኖርማል ነው። ራሱን ያጠፋው ገብቶሃል? በቃ ለልጅ አልሆንኩም። የኔን ስቃይ መስማት አልቻለም። ከስር ወንዶች አሉ። ከዛ በመሰላል ነው ዝም ብሎ ብርሃን የሚታይ ነገር አለ። እንደዚህ እንደዚህ ይታያል ወደ እነሱ፣ ግን ያው ግልጥ ብሎ አይታየም። እና እንደዚህ አይነት ቤት ነበረኝ። ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች፣ እንዲሁም አዲስ ሰዎች እንኳን በሰላም መጣችሁ። ወዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ የሚያስገርሙ ቁም ነገር የሚያስጨብጡ ብቻ ከዛም ከዚህም የተለያዩ ቪዲዮችን ይዤላችሁ መጥቻለሁ። አብረን እንግዲህ ሪያክት እያደረግን ዘና ፈታ እንላለን። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ መመልከት ብቻ ነው። ቤተሰቦች እንደተለመደው የዛሬውን ቪዲዮ ከመጀመራችሁ በፊት ሁላችሁም አንዳችሁም ሳትቀሩ ላይክ አድርጉ። ቀላል ነው አይደል? ጠቅ ማድረግ ብቻ ነው። ሶ ሁላችሁም ላይክ አድርጉ። የተሰማችሁንም ሀሳብ አስተያየት ኮሜንት ላይ አስቀምጡልኝ። ለዚህ ቻናል አዲስ ናችሁ እናንተም ቻናሉን ሰብስክራይብ በማድረግ የዚህ ቻናል ቤተሰቡን መልካም ቆይታ ይመቻችሁ። ዛሬ ደግሞ ሰርግ ተጠርተናል። የስ ፍሪ ፉድ የስ የስ። ምንም እናወጣው ብር የለም፣ ምንም የሚቆጨን ነገር የለም። በቃ ዝም ብሎ መብላት ብቻ ነው። ምንም ሳታወጡ የበላችሁት ምግብ ደግሞ እንዴት እንደሚጣፍጥ አልገባችሁም። እኔ በጣም እየጣፈጠኝ የበላሁት። ቀጣይ ወደ ኬካችን እንገባለን። ኬኳን እንኳን ዘና እያለን ምናምን ነው ምንበላት። እናንተ መብላታችሁ እንዳረሱ ባይዘው ይሄ ውሃ ያስጠጣል። ራበኝ፣ ውይ ራበኝ። አንቺ ሆዳም እንዴት አባቱ ነው የምትበለው? ጓደኛህም ከውሻም ጋር ልታደርግ የምትችለው ነገር ምን ሊሆን ይችላል? መዝናናት ደስ ይላል። ጓደኛህም ከውሻ ጋር መዝናናት፣ ከውሻ ጋር ድራፍት ሄደ ቪው እንዴት ነው? ሙያ የሌላት ሚስት ስታገባ። ኦኬ፣ ፒዛ ደሊቨር አስደርጋ ነው። ኖ አታረጊ፣ እኔ ልኝ የሰራሁት ልትል እንደው። እሺ፣ ኧረ ውብን ውስጥ ከተተችው። ቬሪ ጉድ። እሺ፣ ዱቄት በሰለ እያየ ነው። በሰለ ምስኪን ይኸው እዚህ እየጠበቀ። ምን አይነት ምግብ ነው የሰራሽ እያለ ነው ደግሞ። ትበላለች። ተባረኪ ምናምን ይላታል። ጋማ ከእንደዚህ አይነቶ ይሰውረን አባቴ፣ ይሰውረን። እንደዚህ የምትሄዱ ሰዎች አድቡ፣ በቃ አድቡ። አይሆንማ። የትኛው ነሽ? ታውቃላችሁ ራሳችሁ። እንደው በቃ ተው። እሺ፣ የትኛው ነች እሷ? የዚህኛው ነች? የዚህኛው ነች? እሺ፣ የማን ነች? ተው፣ ደስ አይልም። እውነት ደስ አይልም። የሴት ላጤ። እሺ፣ ቤቴን ውብ አድርጌ የምኖር በጠባቧ በአከራይ ፍራቻ ወንድም አላስገባ ላጤ ነው። እሺ፣ ሳጣ በበርበሬ እንጀራ ምበላ ቤት ውስጥ የምጨፍር ሆኜ ባዶ ገላ ላጤ ነው። ተኝቼም ቁጭ ብዬ ፎቶ የምነሳ ሰው አያይም እያልኩ ፈሴን የምፈሳ ላጤ ነው። ብር ሳላወጣ ሳምንት የምዝናና ማታ ላይ ፈርቼ እቤት የምሸና የሴት ላጤ ነው። ላጤነት ድንቅ ነው ዘመኑ ሲከፋ እያልኩ የምኖር ወንድ ስለጠፋ ላጤ ነው። ከቤት ዕቃ መግዛት የሚታየኝ ማጌጤ ብቻ እየኖርኩኝ ነው ሆኜ የሴት ላጤ ለሴት ላጤዎች
አጣ ሴቶች ምን ተላላችሁ? ሬዲ? እሺ። አክሽን! ከት! ሻይ ዲ ኸትሰት ለኻ? ቡና ኸትሰት ለኻ? ኖ ኖ! ሎክ! ተሐፍቀሙ? እንዴ አገርካ? ተሐፍቀሙ እንዴ ነው የሚጣጣ? ኧረ ወዲ ኸያ! ጨረስ! ቦስ! ደህና! ክንቀድ ደህና! ቅዳህ! እሺ! አክሽን! ከት! ከት! ቦስ! ታዕነ ተሳታት ያይዚ! تعال نتساتا تاع تاخذ ري لغي ماشي خمس غير خاسي حفوق تبلا مويلكا حفوق بلا خاسي بصي راه بصو دي حي يزلا زعما كودي حي بص ديرو ميل لي يسلي ريد قد حي رحنا دغنا قد اكشن سوسي راه بس عند سايط ارك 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 طب وسعي راك خزق كما خسرت راه حمزي خمس غير خاسي انا خذ لي ودي خي قرب بس وديو عطا ودي خي لا حنا خطر الحين تذكرج قرب انا حي وديو خذ لي few moments later action كات يا اخواني عطا حميمة راين ارى دايركتور كات دايركتور كات دايركتور راسو زا ليلى تاريخ استرا እኔ ማለት ለች ልጅቱ ነች ያሳዘነችኝ ግን የምር የምር ቆንቆር አልችልም ትግረኛ ግን ይገባል አይደል በደንብ ሰርታችሁታል ቪዲዮውንና በጣም ነው የተመቸኝ እግዚአብሔር ይሳሳ አቁቴን አሜሪካ ወሰደኝ ስለው አስፈላጊ ስለሆንክ ነው ኢትዮጵያ ላይ ፈጠረ ዋው አላ ነው ለሱ አሜሪካዊ አርጎ አንተ መፍጠር መልስ ስለሌለኝ በእግዚአብሔር መንገድ እየሄድኩ ባህር ነው እሺ ግን እውነታው ያ ነው ኢትዮጵያ ጸድ ይدرس አሜሪካ ላለው አቁቴ እ ስፖርት ለጤና ይታያል ጎበዝ ኮም ኦን ያ ይጣቁ ያ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት ጀግናና ኮም ኦን አንድ ሁለት አንድ ሁለት አንድ ሁለት ዋው አሁን አይ ሁኔታዎችን በመሳለ ያነጋገር አሁን እንምጠይቅሽን መሳለያው ያነጋገሮች ሙሉ ታደርግልኛለሽ እሺ ዳሽ ከመድረሷ ደሞስ ከመድረሷ ጭንቀት መጨመሯ ዳሽ ባልዋለበት ዘመድ ባልዋለበት ስራ ፍለጋ ዳሽን ያመነ መልክን ያመነ ሜካፕ የዘገነ እጽድቅ ብዬ ባዝላት እጽድቅ ብዬ ባዝላት ኑሮ ሆነችብኝ ስራ ለሰሪው ስራ ለሰሪው እድገት ላጨብጫቢው እነት ዘመድ ከዘመዱ ዘመድ ከዘመዱ ዘመድ የለሽ ጉዱ እነት ዳሻለ ብራለኝ እጂ ላይ ሸመታው ግን ሰማይ አንበሳ ሲያረጅ አንበሳ ሲያረጅ አማካሪ ሆናል አህያም የለኝ ከሰው አልጣላ ሲሾም ያልበላ አራይባልም መታይባልም ማይበላይለም ወጤትሽን በኋላ እናሳውቃለን ተረኛ ጥሪልን ከመቶ መቶ ነው አሁንአይ ምሳሌ ያነጋገር በቃ ትከከደኛ ከመቶ መቶ ነው ወጤቷ ምን ያለበት እሷ ማለት ነው ቤቢ አዲሱን ሳምሰንግ S24 አልትራ ካልገዛልኝ መርዝ ነው የምጣጣው ስትለው እሱ እ አጂ ነገር አጣምጪ ታጂ ነገር አጣምጪ ኬት እንዴት 24 አልትራ እ ታጂ ነገር አጣምጪ አባይ እንዴት ናችሁ? ሰላም ነው? እንዴት ናችሁ? የሆነ ጥያቄ ልጠይቃችሁና ጥያቄን ከመለሳችሁ ልልሻልማችሁ። አሁን ለምሳሌ ማለት ነው ሁለት አይነት ዚጋ ኖሮሽ ይላል ሞተር እንደዚህ መተናጭ ከሆነ ሁለት አይነት ዚጋ ቢሰጥሽ እንዴት አርገሽ ነው ነጂው? ወደም ባርገሽ ነጂ። አጁራ ገጨው ምን? ላይ 7.8 ቢሊዮን የሚሆኑ ህዝቦች አሉ ተብሎ ይገመታል። 5.6 ቢሊዮኑ ሴቶች ናቸው 2.2ቱ ደግሞ ሪል ነው ባይዙ ወንድ ናቸው። so እኔ ጥናት የወጣው ወንዶችን ቀለል አርካቸው አትዩት አይነት ነገር ይመስለኛል አትዩ ስለዚህ ከነኚ 2.2 ቢሊዮን ወንዶቹ 1 ቢሊዮኑ ኦሬዲ ያገባ ነው እሺ 130 ሚሊዮኑ ደግሞ እስር ቤት ነው 70 ሚሊዮኑ ደግሞ ሜንታሊ ጭንቅላታቸው ያምሮም ማናቸው so ከነኚ መሃል 2.2 ወንድ ነበረ already ወደ 1 ሚሊዮን ወደ 1 ቢሊዮን ምናምን አለቀ so 1 ቢሊዮን ይቀራል ከነኛ 1 ቢሊዮን ደግሞ በፐርሰንት ደረጃ 50% የሚሆኑት
ስራ የላቸውም 3% ጌ ናቸው 5% የሃይማኖት ውስጥ ያሉ የሃይማኖት አባቶች ናቸው 10% ደግሞ የዘመድ ምናምን ናቸው 35% የሚሆኑ ወንዶች ደግሞ እድሜያቸው ከ66 ዓመት በላይ ናቸው ስለዚህ ሴቶች ያገባችሁም ያላገባችሁም ወንዶቻችሁን በደንብ አድርጋችሁ ያዙ ወንድ ተወዷል ሰምታችኋል ሴቶች ተወደናል አሁን ወንዶች መንኮራበት ጊዜ ደርሷል ምን ስትሆኑ ነው 5 ቢሊዮን የደረሳችሁት ሴቶች ግን 5 ቢሊዮን ለ2 ቢሊዮን አይመጣውም እኮ ስለዚህ ወንዶች ኮራ ነቃ ደንገጥ በሉ በልበቃቸው በልጃቸው ሰበው ራሳቸው ነው የሚናገሩት ባባዬ እኔ ቆንጆ ማታ መጣለሽ እንዴ ምን ሆነ ካስፈልግ ገለኝ ነው ወይ ያለህ እኮ ነው በልጃ ሰበው ነው የራሳቸው በቃ ምን ይዤ ልምጣ ማታ ምን ምን አርስቶ አርስቶ እንዳትረሳ ያለኩ ነው አባቴ ይነበት አርስቶ በቃ መጣልን በቃ ቻው የወተቱን ፔሳ ስጠኝ ያለ ነው አልቆበታል ይነበት ቶቴም ደርቋል ደሞ ምን አጣዋለሁ በቃ መጣለው ማታ እሺ የቤት ክራይም ደርሶብናል ከቻልክ ዛሬ አምጣ ያለ ነው ቤቢ ነው ያለኩ ቤቢ ነው ያለው አይደለም መናገር ይፈልግሽው ለምን ፍለፍታ ነግሪኝ ለብዙ ነው እንት ለምን እኔ መናገር ይፈልግኩን ቀጥታል ነገርም እንዴ ኮ ተናገሪ ፔሳ ካስፈልገሽ ፔሳ ስጠኝ ማለት ነው ምን ያለህና ገና ምን አፉን ባልፈታ ልጅ አሰበሽ እንት እንዴ ምን ይታል ሲኖርህ እኮ ነው ሲኖርህ ነው መቀ ፔሳ የለም ምን አገር ምን ነው ያቃል ስለኔ ምንም የሚያቆም ነገር አመድህ እንደሚያቃ ይወለ እዩሽ ፔሳ ካል አሳድገው ነው ኧረ ልጁን ቀስ ባባ ልጁ ተመችቶኛል በሱሪ እንኳን አደረሰ ጀመው እንኳን አብሮ አደረሰ እንዴት ነህ እስኪ ባለ ዝጋት ነገር አልብልኝ ምን በጓኩ ሞታች ስድስቷንም እየጾም ነው መልካም ነው ባንዲ አራብይንም ጾም የክርስቲያኑን ትንሽ ጨመረርጋችሁ ስጋራ ወደ አንድ ቀን ተምርሳ ሰጠኝ ረመዳን አፈር ብላ ይሄ ባንዲ ምን የሆነ ለማኝ ተሳርቦ ይዳል አሉ ወለጨት እኮ ሰውዬው በገዛ ቤቱ እና እንዴት ነው ዋጋ ማይ እኔ ደግሞ ዋጋ የለውም መመለው ከምን አንጻር ነው አሁን ብዙ ጊዜ ቨርጂኒቲ አካል ላይ ምናምን እንታጠብቁ እኔ ማስበው አምሮ ውስጥ ነው ቨርጂኒቲ ለከነሽ አይነ ለከነሽ ግን ደም ነው የምንፈልገውኛ ደም ይፈልጋል እንድግል ከተባለ ደም ይፈልጋል በቪንቷ እንደካው እንግዲህ እንደ ፊልም ነው ደሞ እሱም ይሆነ አይምሮ ላይ ነው ላልሹ ደሞ እሱን ጋርሽ እንፈንክት መፈናከት እንጀምር ወንጀል ነው እሱ ደሞ ወንጀል ነው የሚሆነው ጋር አይምሮ ውስጥም ከሆነ ግዴታ ደማይ ስለለብን እንፈነክታል ማህሊሶ ነው ኤክሰፈርስ ተመደ አማ ነው ወይ እንዴት ነህ ሰላም ነው ሁሉ ሰላም አለን ባክ አለን ይመስገን ነው እንዴት ነህ ዘሌ አለን ይሁን ሰላም ናምን የናር ነው ነው በቃ አይደለ የናር ነው ነው የፈረሰ ነው በጣም በቃ ጥሩ ነው አፍርሱት ወንጀል ያረግ ነው ነው አፍርሱት አፍርሱት እንዴ ነው እናንተ ጋር እግዚአብሔር ይመስገን አለን አላየም ሰሞኑን ምናምን ሌላ ቦታ መደቡኝ እኮ አየሩህ እንዴ እንዴ እዛ ታች መደቡኝ እኮ ታች 03 03 ኦኬ 03 አወቀው 03 አዎ 03 አይ አላወቀው እኔ ኤክሴን ኤልሳ ሳፍ 03 03 ይደረምሰው ነው አለ እንዴ 03 ያበደ ነው እንዴ ምን ሆነ ነው ያን እንትሩን አወቀው አደባባይ ከነሱ ቤት ወርድ ብለ ያለው አደባባይ አስፋልት ይሰራል የተባለበት አዎ እሺ አስፋልት ሊወጣ አስፋልት ሊወጣ አደባባይ ቤት ባረጎ ጥሩ ነው እሺ አደባባይ ወስጄ ሳሎናቸው ማል ቁጭ ጎዳና እነሱ አይ ለይልሳ ሰማ እኔ ደዋል ነው ነው በል እንግዲህ አባቴ የማፍረዛው የምን አድዘነ ነው ናድልኝ አባቴ እሺ ኤልሳ ሳዘነችኝ ከነ ቤተሰቦቿ ዛሬ ማለት ወይ ቲክቶክ ምን አባት ቀዝቃዛ ምን ወይ ስራ ፍልሽ እንዳ ትንሽ ረዳ ትንሽ ወደ ፍልፍል አው ምን አባት አላ ባክ አቡቡ say me gusha say me ta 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 ta
ፍየል ሆኖ እኮ ሰው አይገንዘብ ሰዎቹ ነው ወደ ፍየልነት ቀይሯል። ፍየልም ሆኖ ቢተው ጥሩ ነው። እንትን የሆነ ፍየል ባሌ 85 ብር የተከራየልኝ ቬሎ እንደተቀደደስ ነግረው አይዞን ደም 85 ብር ተከራይቶ ታንቺ ቀደሹ ቬሎም በቃ ዋጋውን ክፈል አይቀርለትም እንዴ ባይ እናፈረቅ ነው ይገርበኝ እንዴ እናፈልፈሉ ሰሜን ማን ነገሩት ካራማ ነገረኝ እንዴ እርሶ እነተም አቂም ፋቂም ታናቂም ለዶሮ መዳሪ ተዘጋጅቶታል እሺ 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 የደን መዳሪ ከበቆሎ ጋር አበስበስ አርገ ተጣጣለ ጧት እሺ ከምግብ በፊት ነው ከምግብ በኋላ ጧት ደንበር ከመውጣቷ በፊት እሺ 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 ያውን የምናቴ ለክብሮት መገለጫ እንዲሆን ይሄ አንዷረቅ ያውቆታል ይሄናትና ልጅ በሱ ጠርሙስ ውሃ ይዤ መጣው ወዋጋው ተወደደብኝ ወደፊት ግን ዶሮ ያውን ቁላሉን ምጥልልኝ ከሆነ በወሩም ሙሉ የጣለችውን ቁላል ሰብስቤ ለክብሮት መገለጫ ሁሉንም ጠቅዬ በላለሁ ደግሞ ዛሬ ጣጣነውና ምንድነው የሚያስቆረጥመው ማንኪያ there you go ንክን ያደረጉት አራንቺ ራስሽ ቆርጠመሽ ሆነ ወላካሎ ፈርሃኒ ተነብራ አይ አያባ ዋ ንርማይ እየጸጉድ ቆርጠመሽ ሃሎ ንርማይ ዳደ ፈታብ አራዝነይ ያልፋዲያ ኮሌውን እየገፈፈ ያድ ሙክቲምር እዚያ ናብዘለ ለህንዘለ ባይ ታርፋ በክሳር ጅምር ወለኔ የሚያፋት አም ታምሮኛ ቆርጣት ይባል ግጥሃታል ዝከጠፋፈ ወደ ፍንጫ ሀዚ ታይደ ሀሲባ ለሐሰቁ ወኔ እና ለምስጥቀጥ ከጥበል ወይ ፍጥነ ከባ ወደኒ ወደኒ ዋ እሺ ናፈራ ያ ካደ ወፈን ኮል አሁን ሰሞኑ ላገባ ነው ይልከ ነው ሁለት ነው ስንት ነው መታገባው አንድ ነው ማገባው አንድ ብቻ እሺ ታገን ታይጻርስና ምን ስለአለ እሱ አቆ አሺ አንድ ብቻ ነው ወይስ ተጨምራለ እኔ እስልምና እምነት ምን ይፈቅዳል መሰለ አራት አግቡ ይላል አራት አግቡ ሲል በመክንያት ነው ያስቀመጠው አንደኛ ነገር ሰዎች የመጀመሪያ ሚስት እንኳን ለማግባት ለባልነት ራስን ማዘጋጀት መቻል አለበት እንደ እስላም አስተምሮ ከባል ለመሆን ራስን ማዘጋጀት መቻል አለበት ሁለተኛ ስታገባ ግን ሁለተኛ ሚስት ስታገባ ግን ምናልባት ሱናውን ከተከተልን እድሜዋ ገፋ ያለ ልጆች ያሏት ለማገስ ከሆነ ፋይናንሻሊ ችግር ካለባት አንተ ጥሩ ኑሮ ላይ ከሆንክ ያቺን እናት ከዚና ለመጠበቅ ለማገስ ከሆነ ያስገዳል ከዛ በተረፈ ሸሪዓው ፈቅዶልኛል ብዬ እኔ አራት አግብቼ የአራቱንም አራተኛው ነኝ የሚላየው ኮሜንት አራቱንም ሐቁን ጠብቄ ካልሄድኩኝ የውመል ቂያማ ይላል የውመል ቂያማ ማለት በእኛ ያው የመጨረሻው ቀን ማለት ነው አይደል እናንተ ግማሽ አካሉ በድን ነው የሚሆነው ነው የሚባለው ይሄ ፓራላይዝ ሆነ ነው የምትነሳው ማለት ነው ስትከሰከስ ስላዳላ አድለው ስላፈጠርክ ስለዚህ አንዱ ላይ ጠንከር ብለ ይዛ የሁለተኛው የሶስተኛው የአራተኛው ሁሉም ነገር ምክንያታዊ ነው የመጀመሪያ ሚስት ያው ለምሳሌ ልጅ ሞለድ ባትችልና ብዙ አመት ከ10 ከ15 አመት አብሬያት ኑሬ በቃ መንሱር ልጅ ያስፈልጋል ያንተ ልጅ ማየት ፈልጋለሁና አግባ ብላኝ ብትችል ራሷ ብታመጣልኝ አይ ይሄ አቅሙ የለኝም አግባ ብላ ብትፈቅድልኝ it makes sense ምክንያት ይፈልጋል ማለት ነው። ወጫችን አሁን አራት ለተፈቀደልን ብቻ ብር ስላልን ብቻ አራት ደርደረን ማስቀመጥ ይሄ ሸራ አይፈቅድም። ግን እዚህ ጋር መስሪ ያው ለምሳሌ አንተ ያልከው መጀመሪያ ታገባና ከመጀመሪያው በኋላ ሁለተኛ መታገባት ግን መበለት ይሆነች ይመስለኛል ወይም ባሏ የምትባት ሊሆን ይችላል ልጅላት እንደዚህ ተቸገረች እንዴ? ታቀዋለ ለምን እንደው ታዲያ አንተ ፓስተር ፕሬዝንት ፓስተር ይሆንከው ለምን ወደ እስልምና በጣም አንተ ለሽከረ ግን ሰዎች ያው ቀደም አሁን እስልምና ሎጂክ ነው የምንልበት ምክንያት እስልምና ሎጂክ አለ አልክ አሁን እኮ ሎጂካሊ ካየነው እኮ እንዴት ነው የመጀመሪያዋ ወለደች ልክ እንደወለደች ንግድ ባንክ ልታከል ትችላለች ወፍራ ቢራይ ባንክ
በቃ ክብ ትሆናለች ትልቅ ትሆናለች ከዛ አንተ ሌላ ደሞ ቀጠን ያለች ደሞ ታመጣለህ ወደ ቤት ማለት ነው ስለዚህ ይሄ ሁለተኛ ሶስተኛ አራት ነው ሰዎች ሰባት ነው ያሉ ኮሜንት ላይ ስላየው ነው ከአራት በላይ በሙስሊም አይፈቀድም እሱም ግን ሸባለው አካሂዳለው ኮንዲሽን አለው ያን ኮንዲሽን ካለፍክ አጥያቱ በጣም ከባድ ነው ያንን ኮንዲሽን ደሞ እኔ ማለፍ ስለማልችል በተቻለኝ መጠን በአንድ ነው የምኖረው ግን 10 እና 15 አመት አብሬት ኑሬ ልጅ ሞደድ ካልቻልኩ ይሄንን ነገር እራሷ ካደረገች አም ቬሪ ሃፒ አትሰማኝ እንተኝታለች አሜሪካኖች ብዬ ነው ስለዚህ ብዙ ጊዜ ሰዎች ይሄንን 3 4 አባቴ ለዚህ ምንም ሆኖ አይደለም ታሙ ምናም ቢሆን እኮ ኖርማል ራሱን ያጠፈው ገብቷል በቃ ለልጅ አሉንኩ ምን ይሰቃይ መስማት አልቻለም ለዚህ ሁላ ምክንያቱ እኔ ነኝ ገብቷል ከዛ የሆነ ሰዓት ላይ አንድ ቀን እንደዚህ ስልክ ተደውላል ግዴታ ነው ያው ኢሙ ነው የምትጠቀመው አብዛኛው ጊዜና ተቀብዬ ስልክ ልደውል የሆነ ጧጧት ነው የሚደውለው ስልክ ልደውል እስኪ ያረ ለምን ፌስቡክ ገብቼ ጀለሱችኝ ለምን አላወራም በቃ እንዲከፍሉልኝ እዚህ ያሉትን እና ውጭ ያሉትን ታይዘው ውጭ ባለ ከዚህ ገባለ እኔ ለሲስተር አካውንቴን ሰጥቻት ነበር ፌስቡክ አካውንቴን በቃ ጓደኞቼን አዋሪልኝ የሆነ ነገር ካገዙሽ ብዬ ስለጋባለ እንደ ድንገት ማለት ነው ላይክ ሳይው ሜሴንጀር ላይ ገብቼ ላንዱ ጓደኛዬ ሲስተርም ጣፍታ ነበር በሰዓቱ 25000 ብሩን ይዛ በምን ላግኛት ልትወርድልኝ የታክ ጣፋች በቃ ጣፋችብኝ ብደውል አታነሳም ማለት ከዛ ገብቼ ሜሴንጀር ላይ ሳይ ምን አነገ ላንዱ ጓደኛዬ ያቤን ይዘርቁ አባት እኮ እንደዚህ አርፏል ምን አነገር ራሱን አጥፍቶ ምን አነገር ገባ ያንተ አባት የኔ አባት ማለት ነውና አላ እንዴት ብዬ ልንገርሽ አባቴን ስመጣ ራሱ የሆነ በስልክ አላገኘሁትም ደውዬለትም ምንም አልተገናኘንም ምናምን ነገር ገባ የሆነ አሁን ላይ በጣም ይቆጨኛል በሰዓቱ እግዚአብሔርን ባገኘው በጣም ደስተኛ ነበርኩ እና አባቴን ደሞ ምናምን ነገር አየው በቃ አልነገረችኝም እሷም ስደት ላይ ሆነ እንዴት ይነገራል ገብቷል እና እንዴት ቢሆን ለለመን በቃ ማመን አልቻልኩም እግዚአብሔር አባቴ ለዚህ ምንም ሆኖ አይደለም ታሙ ምናም ቢሆን እኮ ኖርማል ራሱን ያጠፈው ገብቷል በቃ ለልጅ አሉንኩ ምንን ሰቃይ መስማት አልቻለም የኔን ሰቃይት ማየት አልቻለም መቆጣጠር አልቻለም ገባ የሆነት በጣም የሚያሳዝን ታሪክ ነው አይደል እንግዲህ አባት ልጁ ሊቢያ ላይ ሄልጅ ታሪኩን ሰምታችሁ ሊሆን ይችላል ታስሮ በነበረበት ወቅት ያው እንዴት ነው ስደት ላይ ከያዞቹ በጣም ብዙ ብር ነው እየተጠየቀ ያለው አሁን ላይ ቤተሰብ አፎርድ ማድረግ ከሚችለው በላይ ኢን ሚሊየንስ ነው የሚጠየቀው አምጡ ካልሆነ እንገላለን ልጃችሁ እንደዚህ አይነት ሲቹዌሽን ተፈጥሮ ነው እንግዲህ ያው አባት ለልጅ ያለውንኩን ብሎ ራሱን ያጠፋው ማለት ነው የስደት ህይወት ምን ያህል አስከፊ እንደሆነ ይሄ ልጅ ራሱ ያየው ስቃይ እንዳይመስላችሁ ሲቀጥል ደግሞ በእንደዚህ አይነት ሁኔታ ላይ ሆኖ አባት እንግዲህ ምንም ማድረግ አልቻልኩም ብሎ ራሱን ሲያጠፋ ማለት ነውና ስደት በጣም አስከፊ ክፉ መጥፎ የሆነ ነገር ነው የምር ማለት ነውና እባካችሁ እዚህ ሀገር ውስጥ ያላችሁ ሰዎች ስደትን እንደ ኦፕሽን የምታዩ ሰዎች ይቅርብን ማለት በጣም ከባድ የሆኑ ነገሮች እየሆነ ነው አሁን ራሱ ሶሻል ሚዲያ ላይ በጣም ብዙ እናቶች ናቸው እያለቀሱ ያሉት ልጆቻቸው እዛ ተይዘው 1 ሚሊዮን 2 ሚሊዮን አምጡ እየተባሉ በቃ ካልሆነ ልጆቻችሁን እንገላለን እያሉ ቪዲዮ ሾርት ቪዲዮ ያስቀረጹ ለቤተሰብ እየተላከ ቤተሰብ እንቅልፍ አይተኛ በቃ ካቅም በላይ የሆነ ነገር ነውና ቢከፋም ቢለማም እዚሁ መፍጨርጨሩ ነው የሚሻለው ሚኬድም ከሆነ ደግሞ በጋዊ መንገድ መሄዱ ነው የሚሻለው ማለት በጣም ብዙ አይነት ስቃይ ነው ያለውና ስደት ይቅርብን ባካችሁ በተለይ ህገወጥ ስደት ይቅርብን የትኛው ስደት አሪፍ አይደለም ግን ህግ ወጥቶ አትሊስት ይቅርብን ምንድነው የምታለቅሰው አባባባት ምንድነው ይሆናል አትጠገም አንቺ እስቲ ዝም በይ አንቺ ዝም በይ እኔ ማፍሩኛል አባባ ስሚ ምንድነው እኮን ማላረኳትም ይወለደ አባባባት እኔ እንደውም ሁሉ ጊዜ ካላዩኝ ነው ማለት አይደል እንዴ ካላዩ ነሽ ቤታችንን ምሪ ነው ወሻቱን ነው ዝም በሉ ወሻቱን እኔ አንድ ቀን ካላ አርጉኛ ግን አንድ ቀን አረየሽ አንቺ ምንድን ነው መቀላጠሪው ስራ እንዴ ነው ታውሪ ዝም በላት መላጣ ቡጫ አጭ አዳማማማ ያን እንዴት አርጋ እንደምትሰደኝ እኔ ሰማኝ ማለት እኔ የፍት ጨቃጨቃላችሁ ምንድነው አንቺ ምንድነው የምትፈልጊ ምን ይሁንሽ አሁን ምንም አልፈልግም ከሱባ ምንም ያመለ ይጫንልኝ በቃ አለውን አባባ አረብናዚ ፍቅር በእናዚ መልጆቻችን ይጂሻል እንደ ባሳለሉ ናቸው አመታት አረጂችን ሳምንት ኖረን እንላይ አይደብራትም እንዴ እስቲ ዝም በል አንተ አታስቸግር እስቲ አንቺ ዝም በል ዝም በቃ ዝም በል ይወልሽ መለያየት ነው አይደል የምትፈልጊው መለያየት ነው የፈለጋችሁ መብቷ ነው ትለያያላችሁ በቃ አለቀ ምን እንደምልስልሰሰው
አረ ይሄዱ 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 ለአስማሙ ነው ያጣሉ ነው ማለት ምንድነው ምንድነው ምትኛንቺ ሰርፕራይዝ እንኳን ተወለድክ በርዝዴይስ እኔ ሰርፕራይዝ ያባባባትም እዚህ ነገር ሳልበል እኔ ያለ ደስ ይላል ስሜቷን የምገልጽበት መንገድ ደስ ነው የሚለኝ ኩርፊያ ወይም ሳይለንት ትሪትመንት ለሰዎች በመስጠት ሰዎችን በማኩረፍ የምትቀጡ ሰዎች የታባቱ አንድ ወር ሙሉ አኮረፍኩት የታባቱ አንድ ወር ሙሉ አኮረፍኳት በቃ ሁልክ ይገባሉ የምትሉ ሰዎች ምን ያህል የሰውን ህይወት እያጨለማችሁ እንደሆነ ታውቃላችሁ ኩርፊያ ማለት ቶርቸር ማለት ነው ሰውን በዝምታ መቅጣት ቶርቸር ማድረግ ማለት ነው ሰላምን መንሳት ማለት ነው አይምሯቸው ነው እነዛን ሰዎች አይምሮ ከአገልግሎት ውጪ ማድረግ ማለት ነው ስለሚወዷችሁ ስለሚጠነቀቁላችሁ ምን አድርገው ነው ምን ሆኖ ይሆን ምን በቃ ምንድነው እሺ በምን አባቴ አድርገው አንድ ቀን እነዚያ ሰዎች ይነቃሉ አንድ ቀን አይናቸው ይከፈትና ለዘላለም ደግመው ላያያችሁ ጥለዋችሁ ይሄዳሉ ያ ከመሆኑ በፊት ግን በመነጋገር ለመፍታትን ሞክር ነገሮች ኩርፊያ አይጠቅምም ኩርፊያ የሰይጣን ነው እነት ለንጋራችሁ በቃ ሰውን ቶርቸር ማድረግ ሰውን ማስጨነቅ የሚያስደስታችሁ ሰዎች ካላችሁ ራሳችሁ መታከም አለባችሁ ወንድ ልጅ ምን ጀግና ቢሆን ሴት ልጅ ቀበቶ ታስፈታለች በፍቅሯ ጠብር ግፍ ታደርጋለች ዋሽው እንዴ ችግሩ ቀበቶውን ከፈታላት በኋላ ጠብር ግፍ አድርጓት ጭንቅላቷን በሻርብ አስሮ የራሱን ቀበቶ አስሮ የሚነሳው ነገር ነው ወንድ ልጅ ሴት ለሴት ልጅ ቀበቶውን ሲፈታ ለሁለት ነገር ነው አንድ ሊገርፋት ሁለት በእናትሽ በእናትሽ እኔ እንደዚህ ነገር አላቅም አይገባኝም የኔ ፍቅር ተረዳኝ ትምርት ይልማርበት ገና ብዙ አላማል ዳህ አባቴ ልጥሩበት በእናትሽ ይሄን ካላማ ያታሰነ አባቴ ይወሽ ቻው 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 ዘሜ ናንዴ ናንዴ መጦ መጦ የኛ ባላላማ እሱን አላማ ነው ያጣሁት ምንድን ነው አንተ የሚንጫጫው ሜሴጅ ቮይስ ሜሴጅ ነው ባይ ቮይስ ነው ይሰማለታ ይኸውልህ እኔ ፍቅር ገንዘብ ከሆነ የሚያሳስበው አባቴ ያወረሰኝ 15 ሚሊዮን ብር አለ እና ደግሞ ሰውየውንም ካልክ ደግሞ አሜሪካ መሄድ እንችላለን ፕሮሰሱን ጀምርላለሁ እና ቤትም መኪናም አለኝ ምንድን ነው ቆይ ችግሩ እኔ እኮ በጣም ነው የምወደው ሄሎ እኔ ፍቅር ወይ እኔ አባት ነኝ ሰላም ነው የላክሽው መልእክት ሰምቼ ነበር የደወልኩልሽ ምን መሰለሽ ልጁን በእንክብካቤ ነው ያሳደግኩት ኮርን ፍሌክስ እያበላው ነው ያሳደግኩት እዚህ ጋር እኔንም ያስጨነቀኝ ነው አለ አይደለ ወጋችን ባህላችን አይደለም ምን መሰለሽ አሁን ከነጎዴ ይወዳል አይደለ ተዘጋጁ ለካናል ሽምግልና በወንድ ነው የሚያምረው አለ አይደል ባላች አንቺ ደግሞ አቋቋለው ላይፍስታይል ሽካናዳ ነው እሱን ስታይል አቋቋለው ነኝ ሰላም አቋቋኩ ነው ስታይሉን አቋቋለው በግድ አገባታለ ያላቻ ጋብቻን ይፈጸምከብኝ እከሳለሁ የኛ ልጅ ሀገር አይዞሽ ወግነ ሲዳሩ ማለት አልቀሰ ይሄን የመሰለ ድል ታማከደ ትዳራት አለ አንቺ ቆይ ለምንድን ነው ቲሸርት ቺም ወንድምናት ናቸው መሰለ ምን አይነት ቲሸርት ነው ንጹህ አለበስኩት ታይ አዎ ያየህ ሰዋል ማን ነው ያየህ ዳኒ ቲሸርቴን አለበሰችው ለብሷቸዋል ለምን ነው ምለብሽው አይ አለበስኩ ቀድም ለብሰሽዋል አለበስኩም የታለኔ የራሴ አንቺ የምላጣ ልጅ ሙዳታራን እንጂ መቤቴን እንዲህ ልጥፍ ነው ማረግ እኔ የምላጣ ልጅ ከምኳ አንተም የምላጣ ልጅ አዎ ምን አባሽ ነው ቲሸርቶቼ ለምን ነው ምለብሽው ለምን ታላቀውን ከመጀመሪያ ወንደም ማታ ለብሰው ነው ታላቀው አላየ አንቺ እንደዚህ አታሳስ ማርያምን ተሳሳታ ምን አገባኝ ታይ ምን ነው ምታ ታይ ቲሸርት ታዲባለ ለብሰሽ ባይሽ እንዴ ረነትሽ ፒያሳ ድረስ ናም ፒያሳ ነበር የምማረው የታክሲ አጥቼ ሳይሆን አሁን ለምሳሌ 5 ብር ነበር የሚሰጠን የመጀመሪያው 250 መሄጃ ነው ስንመለስ ግን ምን እናደርጋለን እኔ አንድ ጓደኛዬ ነበረች አብራኝ የምትማር ሳምቡሳን ገዛበትና ከዛ በእግራችን እንሄዳለን 250 መመለሻ ነው 250 የተሰጠን ግን ሳምቡሳ እየበላን ምግብ ስታስበልጥ ማለት እንደዛ ያያረግ እንዴ ነበር እሷ ጫርቆስ ነበር ቤቷ እኔ ደሞ ቀራ እሷ ገብታ እኔ በቀራ ድስ በግሬ ነበር ግን
ሜቢ ልጅ ስለነበርኩኝም ጉልበቱም ስላለ ምናምን ምንም አይመስለኝም። ላይክ በጣም ደስ ብሎኝ ነበር ማረገው። አውቶቡስ ተራ ራሱ ኖር ያቃለውኝ ቆጥ ነበረኝ ቤት ተከራይ 300 ብር ነበር የተከራየው። ማን ሰው ቤት ገብተሽ ከዛ ታረለ? አዎ ከስር ይሁን ወንዶች አሉ። ከዛ በመሰላል ነው የምትወጣው። ወንዶች ናቸው ከስር ቢኖሩ? ከስር ያሉት እያንዳንዱ የሚያወሩት ነገር ምናምን ይሰማል። ሁሉም ነገር ይሰማል። አይ ሚን እንደዚህ ብትራሱ የሆነ እንትን አለው ከላይ ማዳበሪያ የሚመስል ነገር ከመሬቱ ላይ ማለት ነው። የእነሱ ጣሪያ ነው የኔ መሬት። አይ ኖ እሱ እንደዚህ ማዳበሪያ ሲደረግበት ዝም ብሎ ብርሃን የሚታይ ነገር አለ። እንደዚህ እንደዚህ ይታያል ወደ እነሱ፣ ግን ያው ግልጥ ብሎ አይታየም። እና እንደዚህ አይነት ቤት ነበረኝ። ግን በጣም ደስተኛ ነኝ። ላይክ እዛ በመኖር ወይኔ ነኝ ቁቁጥ ላይ ምናምን ምናምን ብዬ አዝኛ አላቅ። በጣም ነው የገረመኝ። የምር ማለት ነው እንደዚህ አይነት ህይወት ማሳለፈው ማለት ገምቼው አላቅም እንደዚህ አይነት ህይወት አሳልፋለች ብዬ። እና በጣም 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 የሚገርም ነው። ግን ለብዙዎቻችን ያው ትምህርት ነው አይደል? ላይክ አሁን ያለችበትን ሁኔታ ስናይ በቃ አንዳንድ ሰው የሆነ አለ አይደል አግዝፈን እናይና በቃ ሰው እንደዚህ ምናምን እኔ ግን ምናምን እንላለን። ግን ላይክ ሰው የሚያልፍበት የራሱ መንገድ አለው። ገብቷችኋል? ሰው ሰክሰስፉል ሲሆን ሲሳካለት ነው ሁሉም አይን ውስጥ የሚገባው። ግን እዛ ስኬት ላይ ለመድረስ የሚሄደው መንገድ አለ እና ያንን መንገድ ማናችንም አናየው ማናስተውለውም። ልክ ከተሳካ በኋላ ነው የምንለው። ገብቷችኋል? ሶ በእኛም ህይወት የሚሆነው ያ ነው። የሆነ መንገድ ማለፍ አለብን። አሁን ላይ ችግር ላይ ብንሆን የሆነ በቃ ደስ የማይል ሁኔታ ላይ የሚያስጨንቅ ሁኔታ የማያልፍ የሚመስል ሁኔታ ላይም ብንሆን ያልፋል ነው። ሶ የሆነ ቀን አልፎ ይህ ሁሉ ነገር አልፎ ህይወት ይቀየራል። ነገ አዲስ ቀን ነው እና በጣም በጣም ነው የገረመኝ የምር። በጣም ይቅርታ ልጄ እናት ሚስቴ ነው ያታውሰኛል። እሷን ነብስሽን እግዚአብሔር ይማረው። ያሰብኩት አለምኩት መቼ የፈጠርኩት በጣም ነው የሚያሳዝነው አይደል? የምር ቅርብ ጊዜ ነው ይህ ቪዲዮ ማለት ቅርብ ጊዜ ነው፣ ግን ዛሬ ላይ እሱም የለም እና በጣም ነው የሚያሳዝነው። ሴት መሆን ሁሉ መሆን ነው። በሴትነት ውስጥ የማያልፉ ስሜቶች ወይም ደግሞ የተፈጥሮ ህግ የለም። ሴት ስትሆን ልጅ ትሆኛለሽ። በልጅነት ውስጥ ደግሞ ለእናትና ለአባቱ ጠዋሪ ልጅ ሴት ስትሆኚ እህት ትሆኛለሽ። የመጀመሪያ የወንድ ልጅ ፍቅር ስትሆኚ ሚስት ትሆኛለሽ። ለባሏ ራስ የሆነች ሴት ስትሆኚ የልጆቿ አለኝታ የሆነች እናት ትሆኛለሽ። ያን ጊዜ ሲቸገር ጨለማ ሲውጠን ወዳጅን ጠላቴን መለየሰክት ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታረው መልሱ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ ላለው ከሚስተ ወዳጄ እንደምነሽ አለኝታይ እንደነሽ የኔ ቆንጆ እንደነሽ አመሰግናለሁ። ውለታሽ አለብኝ ልክድሻል ወድም ስምሽን በቁም ነገር አነሳለው የት የክፉ ቀን ጓዴ ብልሽ ወዳለው ብድር መላሽ ያርግ አመሰግናለሁ። ዋው ሚገርም ዘፈን አይደል? ሚገርም አድርገን የሰራው የምር በጣም የተመቸኝ። እንግዲህ ውለታ ላለባችሁ ለክፉ ቀን ጓዳችሁ፣ ለሚስቶቻችሁ፣ ለምታፈቅሯቸው ማለት ለፍቅረኛችሁ እስቲ ጋብዟቸው። እችን ደቂቃ ጽፋችሁ ቪዲዮን ሼር አድርጉ። ተቀበል ላይቭ ላይ ቁጭ ብለው ተቀበል የሚሉ ተቀበል ላይቭ ላይ ቁጭ ብለው የሚሉ ተቀበል የሚሉ ተቀበል ላይቭ ላይ ቁጭ ብለው የሚሉ ተቀበል ናሲ
ባላዬ ነው የሚያልፉ ኮዳ ሲንጠለጠል። እውነቷን ነው። አሁን ይህ ልጅ መሰላችሁ ቲክቶክ ላይ ቁጭ ብሎ ክራሩን እየተጫወተ ላይክ ግጥም ይሰጡታል እሱ ይላል። ገብቷችኋል? ፖለቲካ ምንም ምንም ነው የሚያስብሉት። እና ብለ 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 መጨረሻ ላይ ገብተ ኮዳ ሲንጠለጠልብህ እነዛ ሁሉ ሰዎች ባላየ ነው። እውነትሽን ነው አስታወሽኝ ብሎ አንደኛው ላይ እርምጃ። ገንዘብ ማጣት በአማርኛ እና ገንዘብ ማጣት በእንግሊዘኛ። በእንግሊዘኛ ቱደይ አይ ዶንት ሀቭ መኒ፣ ቃሉ ራሱ ጥፍጥ ሲል አይደለም የቸገረህ የሚመስል ትመጣለህ። በአማርኛ አምስት ሳንቲም የለም ዛሬ፣ አምስት ሳንቲም ችግር አናት ላይ ቤት ሊሰራ ነው። ላበድ ነው ላበዴ ነው ችግር በአማርኛ ሲያስጠላ። ሴት ልጅ ፍቅርና አቴንሽን እንክብካቤ ምናምን ምግቧ ነው። ገባ? ያን ነገር አጉድልሃል ማለት ያ ነገር ጠፍቷል ማለት ኦልሬዲ እያለቀልህ ነው ወይም እያበቃልህ ነው ማለት ነው። እንደ ካፕል ከሆንክ እንደ ፍቅረኛ እንደ ባልና ሚስት ከሆንክ መነጋገር የሌለብህ መለወጥ የሌለብህ ቃሎች አሉ። አጓጉል ቀልድ ማስወገዳል። ሚስት ስለሆነች የትም አትሄድም ብለህ እንደፈለክ ማይሆን ቀልድና ማይሆን ወሬ ማውራት አለብህ ማለት አለ። ተጣልታችሁ ተኮራርፋችሁ አንተን ለማግኘት 2-3-4 ጊዜ ስትደውልልህ ስልክን ዘግተህ 3 ቀን መጥፋት ተመጣጣኝ ምላሽ አይደለም። ችግር፣ ድህነት ዳርን የማፍረስ አቅም አለው በጣም በብዙ ፐርሰንት። ለምን ችግር ካለ ድህነት ካለ የፍላጎት አለመሟላት አለ። የፍላጎት አለመሟላት ደግሞ ፍቅር እንዳታጣጥሙ ያደርግሃል። ጠዋት ትነሳለች፣ የአስቤዛ ገንዘብ ጠይቃለች፣ የለም። ልጆቹ ትምህርት ቤት መሄድ አለባቸው፣ ዩኒፎርም መሰፋት አለበት፣ የትምህርት ቤት ክፍያ መከፈል አለበት፣ የቤት ኪራይ ደርሷል። እነዚህ ነገሮች እየተሟሉ አይደለም። ሰርግ አለባት፣ መግዛት የፈለገችው ቀሚስ አለ፣ ገንዘብ የለ። ካልሲ እየታጠበልህ ምግብ እየበሰለልህ እየወጣ እየገባ እናትህ ጋር እየኖርክ ነገ ደግሞ ተነስተህ ከሚስት ጋር መኖር ስትጀምር ያንኑ ነገር መጠበቅ ትጀምራለህ። በራስህ የተወጣቸውን ነገሮች ከሚስት ጋር ስትኖር ትወጣቸዋለህ ማለት ሳይሆን በዛ ፕሮሰስ ግን የምትማሪው የሆነ ነገር አለ። ቅድሚያ ለአንተ የሚያስብልህ የለም፣ ብቻ እንኳን ካንተ ላይ ያለው ብዙ ወንድ ልጅ ብቻውን የሚሄድ ያለበት መንገዶች አሉ። ጆን ስታፕ ስታፕ፣ እውነት ተው ተው ተው፣ ከሰው አይን ጠብቀህ አሚን በል። ኖ ኖ ኖ ኢትስ ኦን ቲክቶክ። ዋይ ዶንት ዩ ቴክ ኢት አውት? ኢትስ ኦ ጆከር ሾ ብሮ ዩ አር ሾዊንግ ዘም ዴር ቤድ ኢዝ ቤድ ኢት ኦ ኤቭሪቲንግ አይ ፑት ጊፍት ጆን ዳንኤል ስልኩ ላይ ያሳየውን አይታችሁታል። 425,000 ምናምን ዶላር ነው ቲክቶኩ ላይ ያለ። 425,000 እንግዲህ አባዙት በኢትዮጵያ ስንት ብር እንደሚሆን ማለት ነው። ይህን ሁሉ ብር ኬት አመጣ ካላችሁ ላይቭ ላይ ቁጭ ይላል፣ ጌም ነው የሚጫወተው። ሶ ሳምዋን ውጭ ሀገር ያለ የሆነ ሰው ነው $100 $1,000 $50 ላይክ ጊፍት እየተላከለት ነው። ጊፍት ብቻ ማለት ነው። ቲክታክ ከፍሎ አይደለም ወይ ፕላትፎርሙ እዛ ምናምን ከፍሎት አይደለም፣ ሰው ነው ብር የሚልከው። ገብተዋቸዋላ 425,000 ዶላር ማለት ነው። ውስጥ ያለው ነው የሚተጠቀሙ ምናምን ተውት። ሰውን ይህን ሁሉ ብር አረ ላኩልን፣ ለእኛም ላኩልን። ተው ሱፐር ጊፍት ሱፐር ቻት ምናምን አለ ዩቱብ ላይ። አረ ተው 425,000 ምናምን ዶላሩን ተውት። $5-10 እንኳን ላኩልን እስኪ። ሱፐር ቻት ሱፐር ጊፍት አለ የምር እዛ። ቴንኪዩ ጊፍት እስቲ ላኩልን። ማንዴላ ልደት እያከበረ ነው። ስንት አመት? አዋሳ ላይ በዚህ ክሩ ልደቴን ሰርፕራይዝ ተደረግያለሁ። አመሰግናለሁ። ቀረጻ ላይ ነው ደግሞ፣ ሌላ ነገር አይደለም፣ ቀረጻ ላይ ነው፣ ፊልም እየሰሩ። አረ ማን ትንሽ ፔሳ ነው የምፈልገው፣ በእናትህ ትራንስፈር አድርግልኝ። እንዴ ፔሳ ማለት ገንዘብ ብር ማለት ነው። የመጣሽ ነው ከሷ ምን ሆነ ነው? አይ አይ አረጋግጥሽ የኔ ፍቅር። ወይዬ እንዴት ነህ? አለሁ። እንዴት ነሽ? አለሁልህ። እንዴት ናችሁ? ሃይ ቤሪ ባላለው ሊሊ ቤቲ ሃኒ ጓደኞቼ ናቸው አይደል? እሺ ምንድን ነው ማለት? ምን ነው ማለት? ፔሳ ሼር እናደርጋለን ወይስ ነው? ከኔ ብቻ ስላልኩኝ ጓደኞቼ ናቸው። ፈታ እንላለን። ምን ችግር አለው? እኮ ልታግዥኝ ነው? ፔሳው ልታግዥኝ ነው ወይስ እኔ ብቻ ነኝ? ምን ነው የማወጣው? እኔ ነኝ። አንተ ነው የምታወጣው። እናንተ መሀል የራሱን ፔሳ ይዞ የመጣ ሰው አለ? የት ይመጣል? አንተ ያለ የለም። ስለዚህ ሁላችሁም ልትጋበዙ ነው የመጣችሁት ማለት ነው? ያ
ራን ራን እሱ ነው የሚያባጣው። ይሄ ሁሉ ምልጭ ሊያረጉ ማሮጥ ነው ይሻለው። የቀበሌ ሊቀመንበር ጥያቃ እንዴት ነህ? እግዚአብሔር ይመስገን። አባትህን ቆማችሁ ብለ እንደው ምናቸው ነው? አንተ ምናቸው ነው? ወደታች ይያሉ ወረታች ይያላችሁ ከዚ ተረገም። አረ አረ እንዴት ያሉ ምስጥ ናቸው። እኔን እኮ አንተ ሮቢት ነው ላኩኝ አረክ ይዛብ ማለት ነው መምጣ። አረ እኔ ባለፈው ነው ሊቃሽ ወሳይ ኩነ ላስጨርስ የለብ ያርግ ሽክ ልትያቸው ሲሰኛ ቃሽ። አረ አረ እንዴት ያሉ ወራ ገንዘባቸውን እኮ ሴት ላይ ይመጣል ነውራም በአለጊ አረ እጥቅም ናቸው። አንተ ደግሞ ልጠይቁ ነው የመጣችሁት? ተሰብ አረ እናትን ፈልግ አንተ ራስህ እንደው አባቴ ሂድ አረጋው ባልዬ ባል ወራዳ እናገራለሁ። አሁን ልንጠይቃቸው ነው እስኪ እናገራለሁ። አረ እኛ ነግራቸው አንተ ካልጠራል እንደም ስራል እንስካውን ካሉ ይችን ልንጠይቅ ነው ማለት። አረ ዝግ ነው ነገ ተመልሳችሁ ነው ነገ ነው። እሺ ቢያንስ እንኳን ሳይሞት ይችን ማህተብ ይምትልኝ ማህተማን ይምትልኝ። እንደዚህ ሰርባቸው በቃ ድሮም ድሮ ነው ጭራሽ ቀበሌ አመራር ማተም ያደርግ ሰው እንደዚህ ተሳድበ አንድ አመት ጠብቅ። አይ የኔ ፍቅር ዛሬ ልጅ ጌት ዳውን ነው ምን ነው ዛሬ ፈታ ነው ምን አባቴስ አባቴ እንትን እባክሽ ያርጅ አባት ነው ልጅ ነይ ብቻ አንቺ ጌት ዳውን ነው ምን ነው ዛሬ አባይ ያርሽ ማነሽ በቃች ዘው በይሽ ሬዲ ብያለሁ አባዬ ጋማ ከዚህ ቀጥሎ የማሳያችሁ ቪዲዮ ምን ልበላችሁ ማለት በቃ እስቲ ቪዲዮን እንየውና ተመልሰን እናወራበታለን። ሲቸገር ጨለማ ሲውጠን ወዳጅን ጠላቴን መለየሰግት ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታ ነው መልሱ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ ላለው ቀሚስተ ወዳጄ እንደምንሽ አለኝታይ እንድንሽ የኔ ቆንጆ እንድንሽ አመሰግናለሁ። ፍቅሬ ለምትሉ ሰዎች አያችሁ ቪዲዮን እኔ ምንም አይደለም አያችሁ አይደል ቪዲዮን። ፍቅር ማለት ይሄ ነው የምር። ቤተሰቦች የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር ሀሳብ ስቴታችሁን? ሁላችሁም ኮሜንት አድርጉልን። ቪዲዮ ላይ ካላረጋችሁ እናንተም ሁላችሁም ኮሜንት ቤተሰቦች የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር ሀሳብ ስቴታችሁን? ኮሜንት አድርጉልኝ። ቪዲዮ ላይክ ያላደረጋችሁ ሁላችሁም ላይክ አድርጉ። ለዚህ ቻናል አዲስ ሆናችሁ እናንተም ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ይስጣችሁ። መልካም ጊዜ መልካም ቆይታ። ቻው።